ብርቅዬ ደራሲ ሰርክ ዳንኤል ተራኪ ዳዊት አለሙና ትግስት ስለሺ ብርቅዬ ቅዬ ወዬ ይሰንጥቅሽ አለም በቀኝ እጁ የበሩን መቃን ይዞ በፕላስቲክ ቦቲ ጫማው ላይ የተደፈደፈውን ጭቃ በእንጨት ዳፋ ላይ ያላከከ ልሳነን ይዝጋ አንተ ጅራታም ቡዳ አሜን ብርቅዬ አሜን እሱ ነው ከሰው ያጣላ አጠፋኝ እስከው ገቡ ጎንበስ ብሎ አንዳችም ያክል ገላውን ወደ ቤት ውስጥ አዘለቀው ሰባት ለአብ ምን ያክላል ዙሪያዋ በጭቃ ተገርፎ ከውስጥ ግድግዳ በጋዜጣ ወረቀት ወርቅ ተደርጋ የተለበደችው የብርቅዬ እናት ጎጆ አንድ ክፍል እንድትሆን ታስባ የተሰራች ብትሆንም መሃል ለመሃል ከጥግ እስከ ጥግ የተንጠለጠለው ያደፈ ባለ አበባ ሰማያዊ መጋረጃ ባለ ሁለት ክፍል ቪላ አድርጓታል ከመጋረጃው ጀርባ ሽንሽን አረንጓዴ ባለ ሸንተረር ያልጋ ልብስ የደረበ ድንቅ አልጋ ተዘርግቷል። ብርቅዬ ከእናቷ ጋር የምትተኛበት ነው። ግን ሁሌ አይደለም። የብርቅዬ እናት ከሚሰሩበት የሳሙና ፋብሪካ ባለተረኛ በሚሆኑባቸው ሌሊቶች ብርቅዬ ብቻዋን ትተኛበታለች። ግን ሁሌ አይደለም። አንዳንዴ ብርቅዬ አምስት ብር ይዞ ከታፍ ከሚል ባለተረኛ ጋርም ትተኛበታለች። ግን አደራዬ ሚስጥር ነው። እናቷ አያውቁም። ሆሆሆ ጎመን በጤናሉ ደሞ አላ ከሰሙ። ከወዲኛው ክፍል በቀኝ በኩል ጥጋቱን ይዞ ቢጫ አይሉት ቡና፣ ቡና አይሉት ግራጫ
ያንን ወፍጮውን አክሏል። በዛ ሰውነቱ ተፍ ተፍ ሲል የሚያውት የወፍጮ ቤት ደንበኞች አደራን ዋኩ ተሳስተው ወፍጮን እንዳታነሳው እያሉ ይቀልዱበታል። ሸክሙ ብቻ አይደለም እንዲያጠበደለው ራፍት ባገኘ ቁጥር አለዛም ዋክኒ እቺን አስፈጭና ቆየኝ የሚለው ሲያጣ አድራሻው ከመማስን ዱቤት ነው። እማማ ቀቀላለ ይላል። በዚህ ሰዓት ቤት ተጠብቃለሁ ዋኩ ያለው ይመስል ቀቀል አንዳይናማ እማማስን ዱ አለሚለ የለምሚለ ከምድጃው ላይ ወደማይወርደው ጥቀርሻ ድስታቸው ጭን መሳይ ክንዳቸውን ይልኩና በቀሚሳቸው ጫፍ ክዳኑ ካነሱ በኋላ ይያሉ በረጅም ጭልፋቸው ከሾናው ሾርባ ይቀዱለታል። ታውንጂ ማማ ስነዱ አይመልሱት እንዴ አይመልሱት እንጂ ያልጉሙጉማል ዋክኒ ታዲያ በስሙኒ ሁለት ሾና ልትጥ አማረ ምን ነው ስነዱ አሁንስ እንደው ይላሉ ቱግ ብለው። እሺ 30 ከፍላለሁ 50 እሺ 40 50 አልኩ 50 እሺ ከፍላለሁ ይላል። ድስቱን ሊከርኑ ሲሉ ተሽቀዳድሞ አንድ ሾና ይጨምሩለታል። ባሉንጂ ከማራቁም ይጨምሩበት ይላቸዋል። ዋክኒ ያንን ድልድል ቅባት የሾና ሾርባ ግጥም አድርጎ ከጠጣ በኋላ ላንቃው ላይ የተጋገረውን ሞራ በመላሱ የቧጠጠ ተነስቶ ይወጣል። ሽልንጉን ከፍሎ ጣብድሎ ብርቅዬ አንድ አረቄ ቅጂልኛ አለ። አግዳሙ ጣውላ ላይ እየተቀመጠ ዋክኒ ከቅርብ ጊዜ ወዲህ እነ ብርቄ ቤት መመላለሱን ተያይዞታል። ብርቄን እንኳን የሚያውቃት ባይኒውን እንጂ ቀደም ብሎ ከምትኖርበት ከአባቷ ቤት ከደብረ ማርቆስ አልፎ አልፎ የመጣች እናቷን ስትጠይቅ ነው። ባለፈው ግንቦት እኛ ጎቷ ሲሞቱ ግን ከልጆቻቸው ጋር ስላልተስማማሽ ነው አሉ መጣ ከእናቷ ጋር የተዳበለች ስትመጣ ትንሽ ምናምን ይዛ ነበር መሰለኝ እናቷን ቤት እንደነገሩ አሳድሳታለች። ከውስጥም ግድግዳው በጋዜጣ ወረቀት የተለበደው ያንሰሙን ነው። በኋላም እናቷ ያዝለቀቅ ያደርጉት የነበረውን የማታ መሸታ አንድ ክፍል ቤታቸውን በመጋረጃ ሁለት አድርጋ በቅጡ ተያዘችው። ከዛ ወዲህ ነው ዋክኒ እግር ያበዛው ምን እሱ ብቻ ዱባለ ኮሪቻው ሚዘንዬን ቤት እብዱሻ የታሰረበት ይመስል እርግፍ አድርጎ ይተው። ከዛ ወዲህ አይደል እንዴ እንጃ ብቻ ለምን እንደሆነ መልኳ እንኳን የብርቄ ያን ያህል የሚስም ነገር አይደለም። ጠየም ከማለትም አልፎ ጠቁር ያለው ገጽታዋ ከሳቅና ከፈገግታ ይልቅ ፌዝና ሟሽ ማጠጥ ይቀኑታል። ጉመድ ብላ ወርዳ ከወደ ጫፏ ቀና የምትለው አፍንጫዋ የእርሷ አትመስልም የሌላ አሻንጉሊት ትመስላለች። የቀበጠ አሻንጉሊት ሙላ ሙላሉ ከንፈሮቿም ያን ያህል የሚስቡ አይደሉም። እንትን አስመስሏታል። አይኖቿ አንድ ነገር አላቸው መስታውት ይመስላሉ ልበል አንድ አይነት ሚስጥር የሚያስተላልፉ ይመስላሉ። ያ ነገር እኔ እናንተ ብቻ የምናውቀው ያ ነገር ይላሉ። ገላዋ ቀልጣፋ ነው ቀጠን ብሎ ጥምጥም ያለ ጉች ጉች ያሉ ታይናው ጣጡቶቿ ማፍጠጣቸው በጀ እንጂ እንደ ሁኔታዋስ ለግላጋ ወጣት ወንድ ነው የሚያስመስላት። ብቻ እንጃ ባጠቃላይ ገጽታዋ እንኳን ያን ያህል አይደለም። ግን ወንዶች ይወዷታል እንግዲህ የሚያውቁት ነገር ቢኖር ነው። ወር በገባ ከአምስት እስከ 12 ማ በዚያ ሳምንት የብርቄና ከሚሰሩበት ፋብሪካ የሌሊት ተረኛ
አንገቷን ዘንበል አድርጋ ተሽኮረመመች። ታይ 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 ኡ ሱሲ ቀር ሱሲ ቀር ቀምሰሽዋል በል አዘንጨይ ነው ምን ሰሪ ተያዝሽ ፍቅር አለች ብርቄ እግሮቿን ከነጠላጭ አማዎቿ አውልቃ አርጋው ላይ ከጭኖቿ ጎን ለጠፈቻቸውና ከጉልበቷ ወደ ቁርጭምጭሚቷ እንደገና ወደ ላይ ወደ ታች ታሻሻቸው ጀመር። አግድም ያየችው ፈገግ ብላ ዝም አለዋክኔ ምን ማለት እንዳለበት ተደናግሮት እንዴት አትለኝም አለችው ብርቄ። ፍቅር ስትሰርቅ እንዴት እንደተያዘች ለማውራት የቸኮለች ይመስል በተቀመጠችበት አልጋ ላይ ቆነጥነጥ ያለች እንደምና መሻችው አለ አዲስ ደንበኛም ግራግሩን አሽሎ ሸቃባ አለ ዋክኔ እንግዳው ገብረ ሚካኤል መሆኑን ሲያይ። ገብረ ሚካኤል የቀይዳማ ነው። ገብረ ሚካኤል የሁለተኛ ጌታ ነው። ገብረ ሚካኤል ተጫዋሽ ነው። ዋክኔ አይወደው ከናሲያው ጎፈሬው ይቆማል እሩጥ እሩጥ ይሏል ጥፋ ጥፋ። ዛሬ ግን የመጣው ይምጣ አስቀድሞ 5 ብር ከፍሏላ ተከፍሏላ ከማን ማንስም ማን ከማን ያንሳል ሻቃባ እንዴ ነሽ ቆንጂዬ ዋኩ በግዜ ተረዳርላልና አለ ገብረ ሚካኤል። ወደ ቤት ገብቶ ዋክኔን ሲያይ ዋክኔ ዝም አለ። ነገር ቢጀምር ቃላት ቢወራወር ቀድሞ እንደሚፈነከት ተሰምቶታል። ቆዳው ስስ ነው የዋክኔ። ባገኘው ድልሉ የበላይነቱን ከማሳየት የማይሰንፈው ደርቃቃው ገብረ ሚካኤል ከሶፋው ላይ ተዝናንቶ ተቀመጠና ቆንጂት አለ። ብርቄም ትሁን ጠጄ ደጅ ጽኑም ትሁን ዘንዬ ያገኛትን ሴት ሁሉ ቆንጂት ብሎ ነው ነገር የሚጀምረው። ደስ ያለው ቀንማ ሴት አያውንም ቆንጂት ነው የሚላት። እሽ ቆንጂት እሽ ቃስ ቆንጂት ቃስ እሽ ቆንጂት እስቲ አንድ በይኝ ተቀዳለት። ቀልጠፍ ባለ አቋዋን 6 ብር አውጥቶ ሰጣት። ተቀበለችው ተያዩ። ብርቄ የአረቄውን ጠርሙስ ከመደርደሪያው ላይ አስቀመጠችና አንዱን ብር ከስር ወተፈችለት። የተቀረውን 5 ብር ደግሞ ወደ ቦታው ወደ ስፍራው ቁልቁል ባንገቷ ላከችው። ዋክኔን ግራ ገባው። ዴ ሁለቴ እዚሁ ቁጭ ብዬ ድጋሚ እንዴት ነው ነገሩ? እስቲ የሚሆነውን እናያለን እናያለን። ዋክኔ በልቡ ተቆጣ። እሺ ዋኩ ልጅሮት አረንጂ ያሉ በረንጂ ፉት በለው ደረስኩበኮ አለ ገብረ ሚካኤል። አጠር ብሎ ሞላላ ካላቱን በሶፋ ወንበር ላይ ያዝናና። አልሰሜን ግባ በለው ብሏልም እኮ ይሄኮ ሁለተኛ ነው አደል እንዴ ብርቅዬ አለ። ያረቄ መለኪያ ውስጥ ጉዲያዬ መስል መለኪያዋን በሁለት አቶቹ ያዟዟራት። ብርቄ ዝም አለች ያልሰማች መስል። እንግዳው ፈጣን በልበለኛ ቆንጂዬ ድገሚኝ አለ ገብረ ሚካኤል አረቄውን ጨልጦ። ተቀዳለት። ቄጂለት ለሱ አታስቧኩ እኔ እስካለው ጣጣ እንደ ጌታ ወፍጮ። ዋክኔ አይሆንም ሊል ፈልጎ ነበር። ግብሻዳ ነው 2 ብር ከ5 ሳንቲም ይዞ ደግሞ ዳመግባት። ግን አፈረና ዝም አለ። ተቀዳለት። ገብረ ሚካኤል አገሳ ሳምባው እስኪሟሽሽ። እጭ አሁንስ እነዚህ ክትፎ ቤቶች በቅባት ሊገሉን እኮ ነው። በስጨት አለ። እኔ መርማይለኝ ሳይቸግረኝ ምሳይን ክትፎ በልቼ አክስቶ አክስቶ ትንፋሼን ጨረሰው። ተማረረ።
ገብረ ሚካኤል ድንቄም አለዋክኔ በልቡ ቀን ሰዓት ላይ አይቶታል ከመማስን ዱቤ በልቶ ሲወጣ ምሳሁን ሾሆነ ቅቅል በስሙኒ እንዴት መሰላችሁ ይደከመኝ ያ ወስላታያ ሲያሮጠኝ ነው ያለው አሁን ሁሉንም ሰብስቤ ሽጬ አንድ ቁልብጭ ያለ ታክሲ ካልገዛው አልሆነም እሰይ እኔ ልቀልበጭ ንሽታሉ ዋኪኔ ጉረኛ ሁለታያ ተሽጦ ቁልብጭ ያለ ታክሲ ሊገዛ አሰበ ዋኪኔ ሰው እንዴት እድሜ ልኩን ጭቃ ለጭቃ ሲሮጥ ይኖራል አለ ገብረ ሚካኤል ወደ ኋላው ተደጥጦ እግሮቹን ሰተት አድርጎ ወደፊት ዘረጋና የዋኪኒ አይኖች በጭቃ የበኩ ጫማዎች ፍለጋ ወደ ገብረ ሚካኤል እግሮች አዘቀዘቁ ከይሲ ቲ ከይሲ ቲ አለ ዋኪኒ በልቡ ገብረ ሚካኤል አዲስ ወተት የመሰለ ሸራ ጫማ አጥልቋል ለካስ ጫማዎቹን ይውልኝ ኖሯል ነገሩ ወይ ገብርኒ ሽክ ብለህ የለ እንዴ ዛሬ የምርቃት ሳትለይ መላቀቅ የለም ሙት አታስቢ እንመራረቃለን ቆንጂት አለ ገብረ ሚካኤል ጸጉሩን እየደባበሰ ኡፍ ወንዶች ላይ እንደ ጫማ የሚያምረኝ ነገር የለም ኡፍ አንዳንዶቹማ እንደ አዲስ ቤት ምርግ ቅልጥማቸው ሙሉ በጭቃ ተለውሶ ሲዞሩ ኡፍ እጭ አንገሸገሻት ብርቅዬን እንደ ወንዱ አያይ አለ ገብረ ሚካኤል ልክ ብርቅዬ ሳቀች ዋኪኔ ቀስ ብሎ ጎንበስ አለ ቦቲ ጫማው በጭቃ ተለውሷል አቤት አምላኬ ከጉልበቱ በታች ያለውን የሰውነት ክፍሉን ቆርጦ ቢጥል እንዴት ደስ ባለው ጠላው ገላውን እግሮቹን የዋሊ ታጥፎ ጫማዎቹን ከተቀመጠበት አግዳሚውን በርስር ሊደብቃቸው አሰበና ሲነቃነቅ የባሰ አይን እንዳይስብ ሰጋ ለዛይ ደቂቃ ምን አለ ምታተኛ ቢሆን አቤት ደስታው ድራሹን ነበር የሚያጠፋው ያንን ቦቲ ዋኩ ተጫወት አለ ገብረ ሚካኤል ዋኪኔ ጫወታ መቀየር እንዳለበት ተረድቷል ገብረ ሚካኤል እያጠቃ ነው ዛሬ ቀን እኮ ከወንዱ አህያ ጋር ብቻህን ሳይ ሴትቷ ምን ሆናበት ይሆን ብዬ አስቤ አለ ዋኪኔ በዚያ በሚያስገመግም ድምፁ የሚናገረውን ሲያስብ ቆይቶ የተሻለ ነገር ቢያጣ አለች አለች ምን ትሆናለች ብለህ ነው ከቤቱ ላ ነው ሸክሙ ቀርቶ አለ ዋኪኔ አይ በቃም ብለህ ነው እስከ ዛሬ የተሸከመችው ታዲያ ጭሩን የቤት እመቤት አድርጊያታለሁ አትለኝም ብርቅዬ ሳቀች ዋኪኔን ደስ አለው አርግዛ ነው ቀኗ ደርሷል ነገ ወይ ከነገ ወዲያ ሳትወልድ አቀርም ጠርጥር ያለው ኩድሩንም ቀኑንም ይዘዋልና አባትየው ማን ይባላል ለመሆኑ ብርቅዬ ሳቀች ገብረ ሚካኤል ተናደደ ምን ነው ዝም አልክ በል እንጂ ቀኑን ስታውቁ አባቱ ጠፋሳ ዋኪኔ ያረቀው መልክ አንስቶ ጨለጠው ሞቅ አለው ምን ይታወቃል ብለህ ነው እሱ አንደውም በየወፍጮ ቤቱ ነው የምትውል አለ ገብረ ሚካኤል ብርቄ ሳቀች ቤቶት አሉ አዲስ ገበያተኛ ይግቡ ውይ አባ ይግቡ አለች ብርቄ የናቷን የነፍስ አባት ከበር ስታይ ከተቀመጠችበት ብድግ ብላ የኔቱ እንደምናመሸሽ እንደምናመሻችሁ በእግዜር በእግዜር አሉ አባ ነዋኪኔ ተነስቶ ተቀበሏቸው አባ መስቀላቸውን ከደረቡ ጋቢ ስር ፈልፍሎ አውጥተው አሳለሟቸው እዚህ ቀመጡ አባቴ አለ ገብረ ሚካኤል ሶፋውን በሩን ለአባ ለቆ ዋኪኒ ጎን ከጣውላው ወንበር ላይ ተዛወረና አባ
ለሱም ነፍስ አባቱ ናቸው። የኔቱ ተርሲ ተወልደለችም እንዴ? አሉ አባም የብርቅዬን እናት በክርስትና ስማቸው እየጠሩ። ዛሬ ስራ ነው እኮ ምታደራባ? አለሽ ብርቅዬ። አይ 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 የኔ ነገር ተረስቶኛልና ለካ ዛሬ አቦ ናቸው። ድንቅ አሉ አባም። ትረካው አላበቃም። ሁለተኛውንና የመጨረሻውን ክፍል በተከታዩ ፕሮግራም ይዘንላችሁ እንቀርባለን። ብርቅዬ ደራሲ ሰርክ ዳንኤል ተራኪ ዳዊት አለሙና ትግስት ስለሺ ብርቅዬ በክፍል አንዱ ትረካችን ዋኬኔ ቆርጦን ነብርቄ ቤት መጥቷል። ዛሬ ብርቅዬእናት ከሚሰሩበት ፋብሪካ ነው የሚያድሩት። ዋኬኔ ቀድሞ የደንቡን 5 ብር ከፈለ ከብርቄ ጋር ሊያድር። ድንገት ሌላ ገበያተኛ መጣ፣ ገብረ ሚካኤል። ዋኬኔ ገብረ ሚካኤልን አይወደው። እሱም 5 ብር ከፈለ ከብርቄ ጋር ሊያድር። ዋኬኔ ግራ ገባው። ዋኬኔና ገብረ ሚካኤል በነገር መቆራቆስ ጀምረዋል። መጨረሻቸው ምን ይሆን? የዛሬው የመጨረሻ ክፍል መልሳለሁ። እነሆ አሉ።
አላማረውም ባገኙት ጊዜ ሁሉ የሞት አመት ወይ የሌላ ድግስ ዜና ሳይለግሱት አልፎ ያውቁ ታዲያ ለነገር ነው የዛሬ ሁለት አመት የሞተችውን የባለቤቱን ያስናቀችን ሙት አመት ሲደግስ ተው ገብርዬ እንዴ አይደለም ደምቡ መጓደል የለበትም አንዲዬ ባድላትና ባትሰነብት የወለተ ጊዮርጊስን ሙት አመት እንዲበቀልድ ዋ አለመታደል እያሉ የነዘነዙ ትዝ ይለዋል የስታን ጊዜ ጭንቁ አይነሳ እሳቸውን ገና ከሩቁ ሲያይ የኋላ ኋላ ግራ ገባው እና ምን አድርግ እሳቸውን ራሱ እንዴት ይቻለኛል ታዲያ አባ አላቸው አታስብ ገብርዬ አንድ ገንቦ ጠላና አንድ ድፎ ይበቃል ተው እንጂ አንድ አያ እንጀራ
አቸው ማን ነው ምንድነው አለ ገብረ ሚካኤል ወደ በሩት አጋብሎ አባባ እንዳለ ቶሎ ቶሎ ድረስ ብሏል አያ ምጥ ይዟታል ብሏል በሩጫ ተሸክማ የመጣችውን ዝርክርክ መልክቷን ቁረጥ ቁረጥ ከሚል ትንፋሽዋ ጋር አደባልቃ ዘረገፈችው ገብረ ሚካኤል ተደናገጠ ሊወጣ ካለ በኋላ እቃን ድረስ አይነት መለሳለና በሹክሹክታ ገንዘቡን ገንዘቡን አምስት ብሩን አላት ብርቄን የምን አምስት ብር ጠየቀች አባና ዋኪኔ ይመለከቷቸው ጀመር ብርቄንና ገብረ ሚካኤልን ብሎ ወጥቶሩጥ ወደ ሀያው እየተራገመ እየተሳደበ ሰውነቱ መለስ አለለት ይዋክኔ ተደላሉ ተቀመጠ ትቆያለ መሰል አሉ አባ በቆሙ በቁልቁል ዋክኔን እየተመለከቱ አዎ ትንሽ ቆየትላለሁ ታመሽ እንደው አይ ሱማ ብዙም አልቆይም እንግዳው አብረን እናዘግማለን እግረ መንገደንም ትሸኘኛለ ብለው ተቀመጡ ዋክኔ ብሽቅ አለ ገብረ ሚካኤል ሲሄድለት አባም ተከትሎ ይወጣሉ ብሎ ተማምኖ ነበር ስቲች አፊን ወንትላገለዋ ሁሉም የቆመች እንዶ ማቆሚያ የላትም አሉ አባ ማ የገብርያያ እንደ ባለቤቷ ዋክኒ እንደገመተው አባ ሁለተኛው መለኪያ እንደሸኙ ዋክኒ እኔ በእድሻላለ አንተ ሳትቆይ ማቀር አሉ ጋቢያቸውን ወደ ተከሻቸው እየሰበሰቡ ተነሱና ጭጭ ጻጥ በሉ ደናደሩ የኔይቱ ደናደሪ ታዲያ በጊዜ በርሽን ዘግተሽ ተኝ ስትመጣ ንገሪያት ለትርሲቴ መምጣቴን አሉ እሺ አባ እሺ እሺ አለሽ ብርቄ አባን ለመሸኘት ወጣ ከበር ቆመችና ማነሽ የኔይቱ አባ
መለስ ብሎ በሹክሹክታ አውሩ ጀመር። ከብርቅዬ ጋር ከውጪ ስለሆኑ ዋከኔ ምን እንደሚሉ መስማት አልቻለም። ዋከኔ ከተቀመጠበት ሆኖ ብርቅዬ ገልጣ ከተወቹ መጋረጃ ጀርባ አልጋው ይታያል። አረንጓዴ ባለሸንተረር ልብስ ለብሶ ታውቁ ከተቀመጠበት ተነስቶ ወደ አልጋው ሄደ። ብርቅዬ ተቀምጣበት የነበረው ቦታ ለየት ብሎ ይታያል። የግማሽ ክብ ቅርጽ ይዞ ጉድጉዶ የብርቅዬ ቅርጽ። ዋኪኔ ቀኝ እጁን ሰደድ አድርጎ ታበስ አደረገው። እንደ ሞቀ ነው። የብርቅዬ ሙቀት ቡጢ የሚያክል ስሜት በደረቱ ሽቅብ ቁልቁል አለበት። ፊቱን አዞረና ጎድጓዳው ቦታ ላይ ቁጭ አለ። ዋኪኔ ከውጭ የሶስተኛ ሰው ድምፅ የሰማ መሰለው። ወዲያው አዲስ መጤ ወደ ውስጥ ዘለቀ። እግዜር ይወድልሃል፣ አሁን እግዜር ይወድልሃል የምትሰራውን ሥራ አንባረቀበት። በብርቅዬ አልጋ ላይ በተኮፈሰው ዋኪኔ ላይ በዚህ ዕድሜ አንተን ፍለጋ በየመሸታ ቤቱ ስቆረቁር ልደር። አዲስ መጤው የውርጮ ቤቱ ባለቤት የዋኪኔ ጌታ ምርኩዛቸውን ወደፊት ገትረው ይዘው በንዴትና በእልህ ወለሉን ወጋ፣ አሁንም ወጋ ድልቅ ያደርጉታል። ምን የሚሉት ፈሊጥ ነው? የሰው በርበሬ ወስዶ ማሳደር ወይ አንደኛን እንደዛ እንደ ወስላታ ሌባ እንደነስሩ የደንበኞቼን እህል ከቤት እየወሰድ 2-3 ኪሎ መቀነጣጠብ ጀምረ እንደሆን ቁርጡን ንገረኝና መላውን ልፈልግ። አረ እኔ መሸብኝና መሽቶብኝ እኮ ዋኪኔ ጀመረ። ተው ዘዴያችሁን መቻጣሁት። ከደንበኞቼ ከሰፈሩ ልታቆራርጡኝ ነው እንጂ ከመሸ መጥተው በርበሬን ውለድ ሲሉኝ ከየት ላምጣው? እኔ ደሞ መሽቶብኝ ይላል እንዴ? የሚመሽብህ ከሆነ ከመጀመሪያው ለምን ተቀበልካቸው? ደግሞስ ቢመሽ ከዚያው ከወፍጮ ቤቱ ያድራል እንጂ ያንተ ቤት የአደራ ቤት አደል? ሰውየው በንዴትና በእልህ ይንቀጠቀጣሉ። መንገድ ልቀንስ ብዬ ነው በጠዋት ጀንበር ላደርስ። አረ ጀንበር አትውጣል፣ እውነቴ ጊዮርጊስ እንዳለ ደሞ ጀንበር ይለኛል። ብቻ ጥፋተኛው እኔ ነኝ። ለማንኛውም ጠዋት እንነጋገራል። አሁን ቶሎ ካስቀመጥክበት ስርቻ ሄደ የሴትዮዋን በርበሬ ከቤት አድርስ። ምን ታደርግ አንተ? እኔ ነኝ ጥፋተኛው። ምን ታደርግ? እናንተማ ምን ታደርጉ? ከፊታቸው ያለውን ሁሉ በመርኩዛቸው እየጠነቆሉ ዞር ወጡ። ሄዱ። ዋኪኔ በቆመበት ደርቆ ቀረ። አትበሳጭ፣ አይዞ አሉ አባ። ወትዕግስት ግብር ፍጹም ባቲ ይሏል መጽሐፉ። ታገስ የኔ ልጅ፣ የሰው ገንዘብ መጥፎ ነው። የኔ ልጅ ወዲያ አድርስና ተገላገል። አባ ያጽናኑ ጀመር። ወንህነኒ ይደልወነ ንትፋቀረ በበይናትነ ቀጠሉ አባ። እኛም ከትዕግስት ጋር እንፋቀር ሲል ነው ልጄ። ዋኪኔ ምንም አልተናገረም። ጨርቅ ቆቡን ከጣውላ ወንበር ላይ አንስቶ ወጣም። 2-3 እንደተራመደ ለብርቅዬ ሰጣት 5 ብር ትዝ አለው። መለስ ሲል ከውስጥ ድምፅ ተሰማው። የኔይቱ ነይ ወዲ ነይ። አባ ደንገጥ ብሎ ቆመ። ዋኪኔ አረቆይ በሩ ልዝጋው። ብርቅዬ ድንቅ። አባ በሩ ከውስጥ ተዘጋ ተቀረቀረ። ዋኪኔ እንዲህ ዞሮ መንገዱን እንደቀጠለ አያውቅም። የሰማውን ማመን ከብዶታል። ጆሮውን ተጠራጠረ። ዴ አባና ብርቅዬ ጉድ እኮ ነው ይላል። አሁንም እየደጋገመ ከፊት ለፊቱ የሚመጡ አንዲት ሴትዮ
ዋኩ እንዴት አመሸ? ሲሉስ ነው ከንቀልፉ ይባነ ነው። ዳና ዳና ኬት ነው ከመሸ ዳና ተደነባ አበረዋኪኒ አሞኝ ሰነበተ ባክ ጤና ጠፋ አልቻልኩ በል ደና ደረዋከንዬ ብለው ታለፉ። ዋኪኒ ባለበት ዞሮ ይመለከታቸው ጀመር። ሴትዮዋን ድንጋጤም ፍርሃትም ደስታም ሳቅም ሁሉም ተሻሙት። ሴትዮዋ ወደ ቤታቸው ደረሱ። ሮጠ ዋኪኒ ከዚያ ስፍራ ጠፋ። ከጨለማ ውስጥ ገብቶ ተሰወረ። ሮጠ የሳቀ ለለላላላ ዳቦዚ ቆርሱ እልምድልቅ ታየው። ቤታቸው ሲደርሱ ሴትዮዋ ትርሲ ተወልድ የብርቄ እናት ዳቦዚ ቆርሱ ሮጠ ዋኪኒ